በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በማኅበራት ምዝገባና ቁጥጥር መምሪያ እውቅና የተሰጠው ፍኖተ ጽድቅ ጠቅላላ ማኅበር ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት ኢኦቲሲቲቪ ያስገነባው ዘመናዊ ስቱዲዮ ቅዳሜ ጥቅምት 9 ቀን 2017 ዓ ም ቅዱስ አቡነ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአኩስም ወጨጌ ዘመንበረ ተክላይ ማኖት ብጽዋቡን አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክነት ዋና ሥራ አስኪያጅ የሰሜን ጎጃምና ባህር ዳር አህጉረ ስብከት ሊቀ ጳጳስ አበው ሊቃነ ጳጳሳት ከመላው ዓለም ለአ 43 ተኛው ዓለም አቀፍ የሰበካ መንፈሳዊ ጉባኤ ስብሰባ የተገኙ ልዑካን በተገኙበት ይመረቃል ስቱዲዮው አንድ ዘመናዊ ስቱዲዮ ማሟላት የሚገባው ዘመናዊ ቴክኖሎጂ ያሟላ ሲሆን ግዙፍ ኤትኬ የተሰኘ ስክሪን የተገጠመለት ነው በተጨማሪም በስቱዲዮ የተለያዩ ቀረጻዎችን ማከናወን የሚያስችሉ ገጽታዎችና የግንኙነት ካሜራ የተገጠመለት የመቆጣጠሪያ ክፍልም ያለው መሆኑ ተገልጿል ግንባታው ባለፉት ሶስት ዓመታት ሲከናወን የቆየ ሲሆን ዘመናዊ መሳሪያዎች ከውጭ አገር ተገዝተው መጥተው ተገጥመውለታል በፍኖተ ጽድቅ ማኅበር መስራች በመጋቢ አዕላፍ ጸጋ የደበበ ሙሉ ወጪ የተገነባው ይኸው ስቱዲዮ ድርጅቱ በሚያሰራጫቸው ይዘቶች የፕሮዳክሽን ጥራትን ለመጨመር ከፍተኛ አስተዋጽኦ እንደሚያመጣ ተገልጿል የቴሌቪዥን ተቋሙ በቅርቡ ከሰሜን አሜሪካ ስብከት ኅብረት በተደረገለት ድጋፍ የቀጥታ ስርጭት የጀመረ ሲሆን በሳተላይት በኢትዮ እና በዲኤስቲቪ እንዲሁም በዲጂታል ሚዲያ ስርጭቱን የሚያከናውነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የብዙን መገናኛ ስርጭት አገልግሎት ድርጅት ቅድስት ቤተ ክርስቲያን መሰረተ እምነቷን ቀኖናና ቱፊቷን መዋቅራዊ አሰራሯን መሰረት በማድረግ በብቃትና በጥራት የተለያዩ መርሃ ግብራትን በብዙሃን መገናኛ ማሰራጫዎች በመደበ ኛነት ለማቅረብ በቅዱስ ሲኖዶስ ፍቃድ የተቋቋመ ሲሆን በመገናኛ ብዙሐን አዋጅ 1238 2013 አንቀጽ 6 መሠረት ከኢፌድሪ የመገናኛ ብዙሐን ባለሥልጣን እውቅና ያለው ተቋም ነው ይኸው የምረቃት ምርሃ ግብር በተቋሙ በቀጥታ ስርጭት በሳተላይት ቴሌቪዥን ና በዲጂታል ሚዲያዎች እንደሚተላለፍም ያገኘነው መረጃ ይጠቁማል